መጓጓዮት የለኝም ክርስቶስን በትሽሉ ኢትዮጵያኖች ኢትዮጵያውያን የግ ሰዎች አሜሪካ ላላችሁ ሰዎች ፕሊስ እርዱኝ ከፍቶኛል ዛሬ በነበረው ውሎ ላይ ብዙዎቻችሁ አዝናችሁ ቢሊዮን ይችላል አላያችሁኝ ምን ከምን አይነት ህይወት ውስጥ እንደወጣው እና በቅስበት የተፈጠረ ነገር ነው አላቅም በሰው መጣላው ነገር ነው በራስ የደረሰው ሰው እንዴት ያለ አግባብ ይሞታል ሰው እንዴት ያለ ጥፋት ይሞታል ሰው ያለ ስራው እንዴት ይሞታል ሰው ምንም ሳያደርግ እንዴት ይሞታል ዛሬ ከፋኝ ደከምኩኝ ሶሪ በጣም ዴንቨር በጣም ሶሪ አገሪ እንደ አዋሳ ምስልሽ አገር ነሽ ፈትቼሽ ማልፈታሽ ወሄጄ ማልሄድብሽ ዛሬ ከደስታ መሃል ያዝና ያስከፏችሁ ሰዎች ይቅርታ ግን በእኔ ፍላጎት አይደለም ዛሬ በጣም ነው ማለቅሱ ከዚህ በኋላም ቲክቶክ አልገባ ግን የግ ሰዎች በአንድ ጉዳይ እንድትረዱ ይፈልጋለሁ ፕሊስ አውሩኝ እርዱኝ ሌሎቻችሁ ይህን ነገር የህግ ሰዎች እንዲረዱኝ ያድርጉ በሌላ ነገር አይደለም ሪስክ ላይ ነኝ አሁን የምኖርበት ስቴት ሪስክ ላይ ነኝ ከተነገረኝ ከተደረገብኝ ድርጊት አንጻር ሪስክ ላይ ነኝ እና ፕሊስ ፕሊስ እርዱኝ ከፍቶ የተጎዳው ዛሬ እናቴ ወድሻለሁ ላንቺ ስል ብኖር ደስ ይለኛል ላንቺ ብቻ ስል ብኖር ደስ ይለኛል እመብራለሁ አልከፈልኩም አልጨረስኩም የእናቴ እንዳ ገዛሬ ከፋኝ ቴንክ ዩ ሶ ማች እርዱኝ ፕሊስ ከህግ ሰዎች ጋር አገናኙኝ አደውሉልኝ የምታውቁት የህግ ሰው ጋር ኮንታክት እንዲያደርጉኛል በጣም ቴሲ ወንድም የህግ ሰዎችን አገናኙኝ ሚረዱኝን እስካሁን ሚረዱኝ የህግ ሰው አላገኙም ኢትዮጵያ የህግ ሰው ብዙ ያለው ግን ሚረዳኝ አላገኙም ሶሪ ቴሲ በማልቀሴ ከብዶን የምደውለው ነው ከዚህ በኋላ የሚያጓጓኝ ህይወት የለኝም እመብራን እመብራን ከፍቶኛል ዛሬ የእውነት መብራን ከፍቶኝ ሶሪ ፕሊዝ የግ ሰዎች ፕሊዝ ደውሉልኝ አውሩኝ ስልኮች ስልኬን ስጧቸው ታቁ ሰዎች ቴንክ ዩ ጋይስ እግዚአብሔር ያክብርልኝ
sorry, I'm sorry. በዚህ ሰዓት የሚያጓጓው የኔ መኖር ሳይሆን እናቴን ለአንዳፍታ ባያት ነው የምጓጓው። ስምንት ዓመቴ እናቴን ካየሁ ቪዲዮ ለእኔ ጌጤ ነው ማለት ከለር ነው ሳሌ ሳልወስድ፣ ግን እናቴን በአካል እየዳበስኩ ማየት ፈልጋለሁ። እንደ ማንኛውም ሰው ማንም እናቴ እንዲነጥቀኝ አልፈልግም። በዚህ ደረጃም ወንጀለኛ አይደለሁም። በዚህ ደረጃም የጥፋት ሰው አይደለሁም። ሶሪ ፕሊዝ ደውሉልኝ። እግዚአብሔርን ብትወዱ ለሰው መልካም ማድረግ የሚያስደስታችሁ ሎየሮች ካላችሁ ደውሉልኝ። 240-743-0925 የእኔ ስልክ ነው። 240-743-0925 ደውሉልኝ እባካችሁ። አስጠልቶኛል፣ ብዙ ነገር አስጠልቶ ይከፋል። የሆነ ጊዜ ይደብራል፣ የሆነ ጊዜ ያልቃል፣ ሞራልም ይሞታል። እባካችሁ እናቴን እንዳይርዱኝ ማለት በቃ ይጃት። የታሰበብኝ ነገር ከባድ ነው። የዳንኩት የተረፍኩት ነገር ከባድ ነው። የተጋፈጥኩት ነገር ከባድ ነው። ማን ነው ምንድን ነው አላውቅም። በዚህ ስልክ ቁጥር ደውሉ። ሶሪ ደጋሚ ያነጋለ ሶሪ የተናደዳችሁብኝ ዛሬ በማልቀስ የምትደሰቱ ሰዎች ካላችሁ አትደሰቱ። በእኔ የተደሰታችሁበት ከበማንተ ይገባል። ቴንክ ዩ ሶ ማች።